ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ላችኋል። እንደ ጁሊያን ዘመን ቀመር ለ2004ኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ። እግዚአብሔር እናመሰግናለን። የእግዚአብሔርን ቃል የምንማርበት ጊዜ ነው። መጽሐፍ ቅዱሳችሁን ይዛችሁ ከሆነ እርግጠኛ ነኝ ብዙዎቻችሁ እንደምትይዙ ዕብራውያን መልእክት ምዕራፍ 12 ላይ ፓውሎስና መሰራትን እናንባለን። ዛሬ በዚህ የአምልኮ ጊዜያችን ላይ የምንመለከተው የምንማረው ትምህርት ርዕስ ሰላምን ተከታተሉ የሚል ነው። ሰላምን ተከታተሉ። ምዕራፍ 12 ከ12 ጀምሮ አነባዋለሁኝ እስከ 17 ድረስ። ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ። ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ተቀደሱም ዘንድ ፈልጉ። ያለ እርሱ ጌታን ሊያይ የሚችል የለምና። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል ብኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳ በረከቱ ሊወርስ በወደደ ጊዜ እንደ ተጣለ ታውቃላችሁና። በእንባ ተክቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና። አጭር ጸሎትን እንጸልይ ጋብዛችኋል። ቅዱስ አባት እግዚአብሔር ሆይ እናመሰግናለን። በኢየሱስ ክርስቶስ ባለን መብትና ድፍረት ወደ ዙፋን ፊት እንመጣለን። እግዚአብሔር ሆይ አንተን ሽተን አንተን ፈልገ ከአፍን ቃል ለመስማት ወደን መጥተናልና በኢየሱስ ክርስቶስም ቃልህን ግለጥልን። ወደ ዘለፋዬ ተመለሱ፣ ቃሌንም አስተምራችኋለሁ፣ መንፈሴንም አፈስላችኋለሁ ብለህ እንደተናገርክ እንዲሁ እንደ ተስፋ ቃልህ ቃልህን ግለጥልን፣ መንፈስንም አፍስስልን። እግዚአብሔር ሆይ በዚህ ጨለማ በነገሰበት ዓለም ውስጥ ስንኖር ይህንን ድቅድቅ ጨለማ ሰንጥቀን የምንሄድበት የእግራችን መብራት የመንገዳችን ብርሃን አሁን ይሰጠን፣ አስተምረን፣ የሚያስተውል ልቦና ስጠን በኢየሱስ ክርስቶስ ስም አሜን። ከሰው ሁሉ ጋር ሰላምን ተከታተሉ። ወገኖቼ በምንኖርበት ዓለም ውስጥ በጣም ውድ እንደ ልብ የማይገኝ ሁልጊዜ የማይገኝ ቢገኝ እንኳን ቶሎ ምልጭ ብሎ የሚያመልጥ የሚጠፋ ነገር ምንድን ነው ካላችሁኝ፣ ሰላም ነው። በሰዎች መካከል ሰላም ውድ ነው። ስለዚህ ሰዎች ከሰዎች ጋር ይጋጫሉ። ዓለማችን በግጭት የተሞላች ነው። ባል ከሚስት ጋር ይጋጫል። ከለታት አንድ ቀን በሆታ በልልታ በድግስ በህዝብ ፊት የተፈጸመ ጋብቻ ከተወሰነ ጊዜ በኋላ ፍርድ ቤት ያከትማል። ህዝብ ከህዝብ ጋር ይጋጫል። ቤተሰብ ከቤተሰብ ጋር ይጋጫል። አገር ከአገር ጋር ይጋጫል። ወገኖች ዓለማችን በግጭቶች የተሞላች ነው። ሩቅ ሳንሄድ ሰሞኑን የሸኘነው የፈረንጆቹ 2011 ዓመተ ምህረት በግጭት የተሞላ ዓመት እንደነበር ይታወቃል። ይልቁንም በሰሜን አፍሪካ፣ በመካከለኛው ምስራቅ፣ በአውሮፓ፣ በአሜሪካ በተለያዩ ስፍራዎች ብዙ አይነት ግጭቶች ነበሩ። ሁላችንም በቴሌቪዥን መስኮት ያየናቸው። በዚህ ግጭት በሞላበት ዓለም ውስጥ ጥቂት
ጥቂት ሰዎች ሰብሰብ ካሉ ግጭት በማያጣው ዓለም ውስጥ የእግዚአብሔር ቃል ምን ብሎ ያዘናል? ከሰው ሁሉ ጋር ሰላምን ተከታተሉ። ይህ ቃል ልብ ብላችሁት ከሆነ ሰላምን ተከተሉ አይደለም የሚለው፣ ያጠነክረዋል። ምን አርጉ ነው? ተከታተሉ ነው የሚለው። እንዲያውም እንግሊዝኛውን ስንመለከት ፐርሲዩ ነው የሚለው፣ እንደ ማሳደድ ቼዝ እንደ ማድረግ፣ በቃ የገባበት እንደ መግባት መከታተል። ሰላምን ግን የምትከታተሉት ከአንድ ሰው ጋር አይደለም፣ ወይም ከጥቂት ሰው ጋር አይደለም። እስ ከሰው ሁሉ ጋር ምንን ተከታተሉ? ሰላምን ተከታተሉ። አውቃለሁኝ ሰላምን መከታተል በጣም አስቸጋሪ ነገር ነው፣ ዋጋ የሚያስከፍል ነገር ነው፣ መስዋዕትነት የሚጠይቅ ነገር ነው፣ አድካሚ ነው። አንዳንድ ጊዜ ምን እላለን ከሰዎች ጋር ግጭት በሚገጥመን ጊዜ በተቻለ መጠን ራሳችን ለማጽደቅ ሌላውን ለመኮንን እንሞክራለን። ከዚያ በኋላ ደግሞ አትታረቁ ይስባል። እኔ እንግዲህ ይቅርታ ጠይቄዋለሁ፣ ይቅርታ ጠይቄያታለሁ፣ ከዚህ በላይ ምንም ማድረግ አልችልም፣ ከኔ ወጥቷል፣ እኔ ጨርሻል አይነት ብለን ግንኙነቶቻችንን በተቻለ መጠን ችግር ሲገጥማቸው ዞር በማድረግ መፍትሄ ለመስጠት እንሞክራለን። የእግዚአብሔር ቃል ግን ይለናል ከሰው ሁሉ ጋር ሰላምን ምን አሉ? ተከታተሉ። ከማ ጋር? ከሁሉም ሰው ጋር። በተለይ በተለይ ደግሞ ይሄ የተጻፈበትን አውድ ስንመለከት ዕብራውያን ለሆኑ፣ አይሁዳውያን ለሆኑ፣ በስጋ እስራኤላውያን ለሆኑ፣ ነገር ግን በክርስቶስ ኢየሱስ አምነው ለዳኑ አማኞች የተጻፈ ክፍል፣ ለአንድ ማህበረሰብ የተጻፈ ክፍል ነው። ስለዚህ እነዚህ አማኞች አብረው ሲኖሩ ሊኖራቸው ስለሚገባ ነገር ሲናገር ሚላል ከእያንዳንዱ ጋር ሰላምን ተከታተሉ። ወገኖች ያን ነገር ልንገራቸው፣ የሰውን ባህሪ ዝም ብለን ስንመለከት ሰው እንደው በተፈጥሮው ጠብ መከተል ይቀነዋል፣ ስህተትን መከታተል ይቀነዋል፣ ጉድለትን መከታተል ይቀነዋል። እንደው ዝም ብላችሁ አይታችሁ እንደሆነ እንደዚህ ነው። አላቅም ምናልባት የእኛ ህዝብ ላይ ጎልቶ ይታይ እንደሆነ አላውቅም፣ ግን ይሄ ነገር ይቀናል። ከአንድ ሰው ጋር አብረነው 10 ዓመት ሰርተን ሊሆን ይችላል፣ አብረን 10 ዓመት ኖረን ሊሆን ይችላል። አንድ ቀን አንድ የሆነ ስህተት ሲገኝ ያስኩ አገኘውህ እንላለን። 10ሩን ዓመት ያ ሰው ስላደረጋቸው መልካም ነገሮች ምንም ስጦታ ሳንሰጠው አፕሪሺየት ሳናደርገው ወይም ሳንለው ስህተት ሲገኝበት ግን ቶሎ ያ ነገር ጎልቶ ይወጣል። ይሄ የሚያሳየው ነገር ምንድን ነው ካላችሁ፣ ምንድን ነው የምንከታተለው ሳናቀው ስህተትን፣ ጉድለትን፣ ችግርን። አንዳንድ ጊዜ አይታችሁ እንደሆነ ቤት ውስጥ እኮ ባልና ሚስት ትናንት ዓመት በዓል ነበር አይደል እንዴ? ስለዚህ ቁጭ ብለው አብረው በሆነ ምክንያት አብረው ሲውሉ ይጣላሉ። ሲጣሉ ይነሳና አንዱ ባልየው ሊሆን ይችላል ይነሳና፣ ያው ባለፈው በፋሲካ ጊዜ ደህና ውለን ውለን በጠበጥሽ፣ ከዛ በፊት ደግሞ በቅዱስ ዮሐንስ እያሉ ሰዎች መቁጠር ይወዳሉ። ይገባቸው ነበር። ይሄ ክፍል ግን ምንድን ነው የሚለን? ከእያንዳንዱ ሰው ጋር ባላችሁ ግንኙነት ማንን ተከታተሉ ነው? እስቲ በሉት በሉት ባካችሁ፣ ሰላምን ተከታተሉ። ተከታተሉ ማለት ምን ማለት መሰላችሁ? የገባበት ግቡ ማለት ነው። የምንከታተለው ሊያመልጠን ያለውን ሰው ከፊታችን የሚሄድ ይገባቸው ነበር። በጣም ሰወርዋራ ባለ በሆነ ህዝብ በዛበት ሊጠፋን በሚችል ጠመዝማዛ በሆነ ጎዳና ላይ የሚሄድን ግን እንዲያመልጠን የማንፈልገው በጣም የምንፈልገው በውድ የምንፈልገው ሰው ለምሳሌ ቢያጋጥመን ምን እናደርጋለን? ሲታጠብ በዛ እኛም አብረን እየታጠብን፣ ወደዛ ሲገባ አብረን እየገባን ያንን ሰው ላይ ለመድረስና ለማግኘት ጥረት እናደርጋለን። እንደሱ ነው የሚለው። ማንን ተከታተሉ? ሰላምን ተከታተሉ። እናንተ ብትሆኑ ምንድን የምታደርጉት? አንዳንድ ጊዜ ምንድን ነው የሚባለው? ይሄ በግር በፈረስ የፈለጉት በግር ይገኛል ይባላል አለ እንዴ? ማለት በጣም በጣም የምትፈልጉት ብታገኙት ደግሞ በጣም የሚጠቅማችሁ የግድ ማግኘት ያለባችሁን ሰው የሆነ ህዝብ መሀል የሆነ መንገድ ላይ ብታዩ እና ብትጣሩ ብትጮሁ ባይሰማችሁ፣ ስለዚህ ልትደርሱበት መከታተል ብትጀምሩ እሱን እየተከ
እየተከተላችሁ ሳለ አንድ ሰርክ የምታገኙት ሰው በቃ እዛው አብሯችሁ ይኖር ነው ሲያልፍ ሲያገደም ሁሉ የምታገኙት ማይጠፋ ሰው ቢያገኛችሁ እናንተ እኮ እየተከተላችሁ ያለ ነው መጥቶ እንደምንሽ እንደምን ብሎ ቢላችሁ ምን እንደምትሉት ባካችሁ ነው ምን እንደምትሉ ይመስላችሁ እ የእናንተን አላውቅም እኔ ግን እንትና ይቆይ እንገናኛለን በኋላ እናግራለሁ አሁን በጣም የምከተለው ሰው ስላለ እንዳይመልጠኝ ይቅርታ ብለ ምን እናረጋለን ልክ እንዲያርጉ ነው የሚለው ወገኖቼ እነጠብ እነጠን እነድካም እነችግር እነንትን እነንዝን እነማ ሁሉ ሰፈራሉ ጎልተዋል ይገባቸዋል ሁሌ አሉ ምንም ችግር የለም አሁን ማን ነው ሊያመልጠን ያለው ስለዚህ ማንን ተከታተሉ ስለዚህ ከእያንዳንዱ ጋር ባለን ጉዳይ ላይ ሌሎቹን ነገሮች እየተውን ማንን ብቻ ነው መከተል ያለብን ከዛ ሰው ጋር ሰላምን ነው መከተል ያለብን ኦ ሃሌሉያ ከሰው ሁሉ ጋር ሰላምን ምን አርጉ ኦ ያሬድ ያደክማለሁ ያሬድ ዋጋ ያስከፍላለሁ አንድ ነገር ልንገራችሁ አጓጊ የሆነ ቀስቃሽ አለው ይሄን እንድናረግ ግድ የሚል ሞተር አለው ከኋላ የሚገፋን ነገር ምንድን ነው ያ ከሰው ሁሉ ጋር ሰላምን ተከታተሉ ይልና ትቀደሱ ዘንድ ፈልጉ ይላል ሃሌሉያ አሜን ምን ማለቱ ነው መቀደስን ማግኘት የምትችሉት ልትቀደሱ የምትችሉት ምን ስታደርጉ ነው ከሰው ሁሉ ጋር ሰላም ሲኖራችሁ ነው ተመልከቱ ወለቼ ሁለት ነጥቦች ላሳያችሁ ፈልጋለሁ እዚህ ጋር አንደኛ ይሄ ክፍል እየነገረን ያለው ቅድስናን ማግኘት የሚቻለው ከሰዎች ጋር ሰላምን በመከተል ነው ያልን አይደለም በቅድሚያ ወገኖቼ ቅድስና ከእግዚአብሔር ዘንድ የሚመጣ ነው አሜን የሚቀድስ ማን ነው እግዚአብሔር ነው ቅድስናን የሚሰጥ የሚቀድስ እግዚአብሔር መጽሐፍ ቅዱስ እንደሚነግረን በአንደኛ ሳሙኤል ላይ ሐና የሳሙኤል እናት ምን ብላ ነው የዘመረችው እንደ እግዚአብሔር ቅዱስ የለም እንደ እግዚአብሔር ጻድቅ የለም ከቶ ካንተ በቀር ቅዱስ የለም አለች እግዚአብሔር በቀር ቅዱስ የለም ይሄ ብቻውን ቅዱስ የሆነ ቅድስና የርሱ ብቻ ባሪ የሆነ እግዚአብሔር ምን አደረገ ቅድስናውን ሊያካፍለን ወደደ አሜን ስለዚህ በኢየሱስ ክርስቶስ ስናምን በደሙ ቀደሰን በቃሉ ቀደሰን ከሁሉ በላይ ደግሞ ህይወቱ የሆነውን መንፈስ ቅዱስን በመስጠት ምን አደረገን ቀደሰን ከቅድስናው አካፈለን ስለዚህ ቅድስና በጸጋ ያገኘነው ነው በስራ አይደለም ተሰጥቶና በዚህ አጋጣሚ ልንገራችሁ ብዙዎቻችን ባለማዕረግ መሆናችንን አናውቅ ነገር ግን በክርስቶስ ኢየሱስ አምነን የዳነን ሁላችን ማዕረግ አለን አሜን ማዕረግ አለ ማዕረግ ሲባል አንዳንድ ሰው የሚገባው ምንድነው ምናልባት በወታደር ቤት ከሆነ ኮንሬል ጀነራል ምናምን ማርሻል እነዚህ ማዕረጎች ሊያስብ ይችላል ይሆናል ወይም ደግሞ በአካዳሚው ዓለም ውስጥ ዶክተር ፕሮፌሰር ሊሆን ይችላል ወይም ደግሞ በፕሮፌሽኑ ዓለም ኢንጂነር ወይም ካፕቴን ወይም ያላችሁ ሊሆን ይችላል ወገኖቼ በእነዚህ ማዕረጎች የሚጠሩ ብዙ ሰዎች ባለም ላይ አሉ ለኛ የተሰጠን ማዕረግ ግን ከጥንት ከዘላለም ጀምሮ የአንዱ የእግዚአብሔር ብቻ የነበረ ቅዱስ የሚል ማዕረግ ተሰጥቶናል ስለዚህ ማን ተብለን ተጠርተናል ቅዱሳን በዚህ በዕብራውያን ምዕራፍ 3 ቁጥር 1 ላይ ምን ላል መሰላችሁ እንግዲህ ከሰማያዊ ጥሪ ተካፋዮች ሆናችሁ ቅዱሳን ወንድሞች ሆይ የእምነታችን ሐዋርያና ሊቀ ካህን የሆነውን ኢየሱስን ምን አርጉ ተመልከቱ ይላል ስለዚህ ምን የሚል ማዕረግ ተሰጥቶናል አይሰማኝ ቅዱሳን የሚል ማዕረግ ተሰጥቶን ስለዚህ ምን ቀደሰው በስራችን አይደለም ከርሱ በተሰጠነው ታዲያ ምንድነው ይሄ ክፍል የሚለን ካላችሁ ወገኖች ይሄ ክፍል የሚነግረን በክርስቶስ ኢየሱስ በማመን እንዲያው በጸጋ ያገኛችሁት ቅድስና የሚጠበቀው በምንድነው ከእያንዳንዱ ሰው ጋር ሰላምን ስትከተሉ ነው ስለዚህ ለምንድን ነው ሰላምን ከሰው ሁሉ ጋር መከተለው? ምክንያቱም ምንን መጠበቅ ፈልጋለሁ? ይሄንን ብቻኛ የሆነ ይሄንን የእግዚአብሔር ብቻ የነበረ በክርስቶስ ኢየሱስ ለኔ የተሰጠኝን ማዕረግ ቅድስና ከእግዚአብሔር ጋር ህብረት እንዲኖረኝ የሚያደርገውን ይሄን ቅድስና ምን አደርጋለሁ? ምን ማድረግ አለብኝ? መጠበቅ አለብኝ። ለምንድን ነው ሰላም
ተመልከቱ ግን ብዙ ሰዎች ቅድስና ስለ ቅድስና ሲነሳ ሁሉ ጊዜ የሚያገናኙት ከዝሙት ከርኩሰት ከማመንዘር ከምን ጋር ብቻ ነው። አዎ ቅድስና ከዚያ ከነዚህ ከተቀስቋቸው ነገሮች ጋር የተያያዘ ነው። ቅድስና ግን በሴክሹዋል ኢሞራሊቲ ብቻ የሚወሰን አይደለም። አንዳንድ ሰዎች ከዚህ የተነሳ በጣም ይሳሳታሉ። በጣም ለቅድስናቸው የሚጠነቀቁ በእንደዚህ አይነት ኃጢአት እንዳይወድቁ በእንደዚህ አይነት ነገር እንዳይረክሱ በጣም ራሳቸውን የሚጠብቁ ከራሳቸው አልፎ ለሌሎች ሰዎች እንኳን ስላለባበሳቸው፣ ስለእንትናቸው፣ ስለምናቸው ግድ የሚላቸው ሰዎች በጣም ቅድስና ላይ ኃይለኛ የሚባሉ ሰዎች ቅድስናቸውን ሳያውቁት በዚህ እየጠበቁት ከሰዎች ጋር ባላቸው ግንኙነት ምክንያት ሾልኮ ይጠፋባቸው። ስለዚህ ቅድስናችን የሚጠበቀው ከነዚህ ነገሮች ራሳችንን በመጠበቅ ብቻ ሳይሆን ቅድስናችንን ለመጠበቅ ምን ያስፈልገናል? ከእያንዳንዱ ሰው ጋር ሰላምን መከታተል። ስለዚህ እኔ ከወንድሜ ጋር ባለኝ ጉዳይ ምንም ብቻ ነው መከተለው? ሰላምን ነው መከተል። ሰላም የሚያመጣውን ነገር፣ ሃሌሉያ፣ ወደ ሰላም የሚያደርሰውን ነገር፣ ሰላም የሚሰጠውን ነገር፣ የጽድቅን ፍሬ እርሱም ሰላምን የሚያፈራልኝን ግንኙነት ነው መከተለው። ከዛ ውጭ ያለውን ግን ባገኘው መንገድ ላይ ቆይ በኋላ እንያልን ምን ማለት ነው ማለት ነው። ሰላምን ልንከታተል ጠርተናል። ለምን? ቅድም እንዳልኳችሁ ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ ይልና ያለ እርሱ ጌታን ሊያይ የሚችል የለምና። ኦ ሃሌሉያ! እዚህ ጋ ጥሩ ጥያቄዎች ከሆናችሁ አንድ ጥያቄ ማንሳታችሁ አይቀርም። እንዴ መቼ ነው ጌታን የምናየው? ወገኖች ይሄ ክፍል የሚነግረን ይህ ዓለም ሲያልፍ፣ ይህ ስርዓት ሲወገድ፣ ከዚህ ከቁርበታችን ስንላቀቅ፣ ጌታ ሲመጣ እናየዋለን አይደለም የሚለው። ዛሬ ጌታን ማየት ይቻላል። አሁን ጌታን ማየት ይቻላል። በዚህ በምድር ኑሯችን ውስጥ ጌታን ማየት ይቻላል። እውነት ነው፣ አንድ ቀን በአካል እናየዋለን፣ ፊት ለፊት እናየዋለን፣ አይቀርም። ነገር ግን እስከዛው ድረስ ወገኖቼ ጌታን ማየት ካልቻልን በስተቀር ይህንን የክርስትና ጉዞ ይህንን የህይወት ሩጫ ልንሮጥ በድል ልናጠናቀቅም አንችልም። በጣም ያስፈልገናል ጌታን ማየት። እንዴት ነው ጌታን የምናየው? እንደምናውቀው እሱ አሁን የማይታይ አምላክ ይለዋል አለ እንዴ ሮሜ ምዕራፍ አንድ ላይ ሄዳችሁ ተመልከቱ። የማይታይ አምላክ ነው ብሎ ይላል። እንደገናም ደግሞ በሌላ ስፍራ ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድስ እንኳን አላየውም፣ ማንም ሊያየውም አይቻለውም ይላል። ታዲያ የማይታይ ከሆነ እንዴት ነው የምናየው? ወገኖች የዕብራውያን መልእክት ምዕራፍ 11 ላይ እንዲህ ብሎ ይነግረናል፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም የሚያስረዳ ነው ይላል። ሃሌሉያ! ወደዚህ ዓለም ተወልደን በስጋ ስንገባ አምስት የስሜት ህዋሳት ይዘን መጥተናል። በእነዚህም በስሜት ህዋሳታት ከዓለም ጋር እንገናኛለን፣ ዓለሙን እንረዳለን። ወገኖቼ እግዚአብሔር ግን በክርስቶስ ኢየሱስ ዳግም ሲወልደን ዳግምም ተወልደን ወደ መንፈሳዊ ዓለም ስንገባ ስድስተኛ የስሜት ህዋስ ሰጥቶናል። ይህ የስሜት ህዋስ አንድ ይሁን እንጂ የአምስቱንም ስራ ጠቅልሎ የሚሰራ ነው። አሜን። ስለዚህ በእምነት ምን እናደርጋለን? እናያለን። ታምነን በእምነት እንጂ በማየት አንመላለስምና ብሎ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደተናገረ እንዲሁ በእምነት እናያለን። ስለዚህ ጌታን በምን እናየዋለን ማለት ነው? በእምነት እናየዋለን። ማየት ይቻላል ጌታ። ቁም ነገሩ ማየት ይቻላል ብቻ አይደለም፣ ማየት ግድ ነው። ካላየን በስተቀር ወገኖቼ ይጨልምብናል። ሌላው ነገር ካላየን ኑሯችንን መኖር አንችልም። እንደተጠራንበት መጠራት በዚያ ደረጃ መመላለስ አንችልም። እያንዳንዷን ዕለት ለመግፋት በክርስትና ሕይወት ውስጥ ጌታን ማየት ግድ ይላል። እነዚህ የዕብራውያን ሰዎች በብዙ መከራ ውስጥ ያለፉ ሰዎች ናቸው። ምንም እንኳን ከሁሉ ቀድመው ያመኑ ቢሆኑ ምን ይላቸዋል ምዕራፍ 5 ላይ ከጊዜው የተነሳ አስተማሪዎች ትሆኑ ሲገባችሁ እናንተ ግን የእግዚአብሔርን ቃላት የመጀመሪያ ነገር ወተት የሚገታችሁ ያስፈልጋችኋል። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋቱ ሕፃንና የጽድቅን ቃል አያውቅም። ጠንካራ ምግብ ግን መልካምና ክፉን ለመለየት በስራቸው የለመደ ልቦን አላላቸው ለፍጹማን ሰዎች ነው ብሎ ይላቸዋል። ስለዚህ መጀመሪያ ወንጌል የሰሙ እነሱ ናቸው። አሕዛብ ገና እንደሚድኑ እንኳን ሳይታወቅ በፊት ለአሕዛብ አንድ የምስራች እንኳን ሳይነገር አስቀድሞ ያመኑ በመንፈስ ቅዱስ የተሞሉ ሰዎች ናቸው።
አሁን ግን በብዙ መከራ ውስጥ አልፈው ደክመዋል ዝለዋል እንዲያውም ወደ ኋላ በማፈግፈግ ላይ ናቸው ምንድነው ይሄ ወደ ኋላ ወደ አይሁድ እምነት ወደ ቀደም ወደ አባቶቻቸው ስርዓት ወደ ወግ ወደ ልማዱ ወደ ምሳሌ ወደ ጥላው ጥለውት ወደ መጡት ወደዚያ ነገር የመመለስ አዝማሚያ ላይ ነው ያሉት ስለዚህ ምንድነው የሚሰጣቸው መፍትሄ ብላችሁ በጠይቁኝ ምዕራፍ 3 ቁጥር 1 ላይ ምንድነው ያላቸው እንግዲህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወገኖች ሆይ የእምነታችንን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ እሱን ካላያችሁ ይሄን ሩጫ ልትሮጡ አትችሉ እሱን ካላያችሁ በድል ልትሄዱ አትችሉ ያ ብቻ አይደለም ምዕራፍ 12 ላይ መታችሁ ስትመለከቱ ምንድን ይላል እንግዲህ እነዚህን የሚያሉ ምስክሮች እንደደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከብደን ኃጢአት አስወግደን የእምነታችንን ጀማሪና ፈጻሚ የሆነውን ኢየሱስን ተመልክተን ኢየሱስን ምን አርገን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል ለነዚህ ለአሁኖቹ ብቻ አይደለም ይሄን ይላል ያሁኖቹን በሚያስተምርበት በሚያሳስብበት ጊዜ የቀድሞቹን የእምነት አባቶች ይጠቅስና እነሱም መሄድ የቻሉት ስላዩ ነው ብሎ የሙሴን ታሪክ እንዲህ ብሎ ያነሳላቸዋል ምዕራፍ 11 ላይ ላንብብላችሁ ሙሴም ካደገ በኋላ የፈርዖን ልጅ እንዳይባል በእምነትም ቢያለ ከግብጽ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስባልና ለጊዜው በኃጢአት ከመገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ብድራቱን ትኩር ብሎ ተመልክቷልና ሃሌሉያ አሜን ሙሴን ምንድነው እንዲወስን እንዲጨክን በዚህ አይነት ህይወት እንዲኖር ያደረገው ምንድነው ብድራቱን ትኩር ብሎ ተመልክቷልና ቀጥሎ ምን ይላል መሰላችሁ የንጉስንም ቁጣ ሳይፈራ የግብጽን ሀገር የተወ በእምነት ነበር የማይታየውንም እንደሚታይ አድርጎ ጸንቷልና ስለዚህ ወገኖቼ ጌታን በእምነት ማየት ይቻላል በምንድን ነው የሚታየው እንዴት ነው በእምነት ማየት ወገኖቼ ሌላውን በአይናችን እናያለን ጌታን ግን በልባችን እናያለን አሜን ለዚህ ነው በማቴዎስ ወንጌል ምዕራፍ 5 ላይ ጌታ ኢየሱስ ክርስቶስ ምን ብሎ ተናገረ ልበ ንጹሃን ብፁዓን ናቸው እግዚአብሔርን ያዩታልና ኦ ሃሌሉያ አሜን በምንድን ነው የሚታየው በልብ ይታያል ስለዚህ ምንድን ነው የሚለን ይሄ ክፍል ጌታን ማየት ትፈልጋላችሁ ወይ እለት እለት በኑሯችሁ ውስጥ ከፊታችሁ ሲቀድም ሲሰራ ሲያድን ሲታደግ ሲያስተምር ሲገስስ ሲመክር የዘላለምን መንገድ ሲያቀና እጁ በሕይወታችሁ ስሰራ በእያንዳንዱ ነገር ውስጥ ጌታን ማየት ትፈልጋላችሁ ወይ ይቻላል ከሰው ሁሉ ጋር ሰላምን ተከታተሉ ምናልባት እንዲህ ብለን እንጠይቅ ይሆናል እንዴ እኔ ከሱ ጋር ያለኝ ሰላም እኔ ከሱ ጋር ያለኝ ሰላም ጌታን ከማየት ጋር ምን አገናኘው እንል ይሆናል ወገኖቼ በጣም የሚገርም ነገር ነው ይገናኛል እግዚአብሔር ፊቱን ለማየት የሚያስችለንን ብርሃን ሁሉ ጊዜ ኦ ሃሌሉያ ሁሉ ጊዜ ፊቱን ለማየት የሚያስችለንን ብርሃን ማብሪያ ማጥፊያውን ከሰዎች ጋር አገናኝቶታል እስቲ ቀና በሉና ከላይ ያሉትን ብርሃኖች ተመልከቱ እነዚህ መብራቶች እስቲ ይዋቸው አንድ ጊዜ ይዋቸው እነዚህ መብራቶች ምናብራና ምናጠፋው እዛ ላይ ካንጠልጥለን ነው አይደለም የት ጋር ምናብራና ምናጠፋው ይሆን አቅራቢያችን የሚገኝ ማብራማ ጥፋ አይደለም ከኔ ጋር ናችሁ እንደው ድፍረት ባይሆንብኝ እስቲ አንድ ሰው አጠገባችሁ ያለ ሰው ነካ አርጉት እንደዚህ ብቻ ነካ ግን ዝም ብላችሁ ነካ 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 አርጉት ምን እንደነካችሁ ታውቃላችሁ ማብራማ ጥፋ ለምን ካላችሁ እግዚአብሔር ይሄ ኤሌክትሪሻኑ በግርግዳው ስቀብሮ እንዳገናኘው ሁሉ እግዚአብሔርም ቀብሮ አገናኝቶታል ስለዚህ ከወንድሜ ጋር ያለኝ ግንኙነት ሲበላሽ ዞርስል እዛ ይጠፋል እጄ ደግሞ ከወንድሜ ጋር ሳስተካክል እዛ ምን ይሆናል ይበራል ሃሌሉያ አሜን ስለዚህ አይታየንም እንጂ በሽቦ ምን ሆነዋል ውስጥ ምን ሆነዋል ታይዟል
ስለዚህ አንዳንድ ሰዎች ግራ ይገባቸዋል። ወንጌል በጣም አንድ የተሳሳተ አመለካከት አለ፣ የተሳሳተ እምነት፣ የተሳሳተ ስብከት፣ የተሳሳተ ዝማሬም አለ፣ ዝማሬዎችም አሉ። እኔ እነሱ መዝሙሮች ነቅቼባቸው አልዘምርም። ምንድናቸው እነዛ መዝሙሮች ካላችሁኝ፣ የከሌ ከሌት ልላችሁ አይደለም፣ ግን ሐሳቡን ብቻ ነው የምነግራችሁ። ድሮስ ሰው ምን ያረግልኛል፣ ድሮም ሰው ሰው ነው፣ ጌታ አንተ ብቻ ነህ እናም የሚል መዝሙር አይጥመኝም። ይገባችኋል አይደል? ሐሳቡን ከነገርኳችሁ መዝሙሩን አሳደው መያዝ የእናንተው ድርሻ ነው። በአጠቃላይ ግን ሰውን ወደዛ ዞር አድርጎ ጌታ ሆይ አንተ ነህ እናም የሚል መዝሙር ጌታ ማይቀበለው። አንዳንድ ሰዎች ከከሌም ሲናቆሩ ከከሌም ሲጣሉ ከዛም ጋር ሰላም በሰላም ነው ሲያቀታቸው ያሰቀታቸው ይህን ሰሞን ፈቃዶ ስጄቅ ዘግቻለሁ ይላሉ። በቃ የተጉ ይመስላቸዋልና በራቸውን ዘግተው በቃ ተንበርከከው ጌታ ሆይ ቶሎ ና ይላሉ። ወገኖች ጌታ መምጣት ያለበት እኛ ስንናቆር አይደለም። ራሳችን በጣም መስፈሳዊ ማድረግ እንሞክራለን። በዚህ መንገድ አያስኬድም። በአጭር ቃል አጠገብ ያለው ሰው ማብሪያ ማጥፊያ ነው። ከእሱ ጋር ሰላም ሲኖርህ ይበራል፣ ከእሱ ጋር ሰላም ሲበላሽ ይጠፋል። ምንድን ነው የምንሆነው? ጌታን ማየት ይሳነናል በዕለት ዕለት ኑሯችን ውስጥ። ወገኖች ያን ነገር ልንገራችሁ፣ ክርስትና እንኳን አንተ አንቺ እኔ ቀርቶ ጌታ ኢየሱስ ራሱ እንኳ በዚህ ምድር 33 ዓመት ተኩል ሲመላለስ 3 ዓመት ተኩል ሲያገለግል መኖር የቻለው ማገልገል የቻለው ዓላማውን ተልእኮውን መፈጸም የቻለው አብን በማየት ነው። ይህንን ማን ነገርን ታውቃላችሁ? ከረዥም ጊዜ በፊት የክርስቶስ መንፈስ በዳዊት ውስጥ ሆኖ ስለሚመጣው ስለ ክርስቶስ ኑሮ ዘመረ። ያንን ደግሞ ዶክተር ሉቃስ የሐዋርያት ሥራ ጸሐፊ ሉቃስ ዘገበው። ማን ሲናገረው? ጴጥሮስ ሲጠቅሰው። ውስብስብ ነው ነገሩ። የጠቀሰው ጴጥሮስ ነው፣ የጻፈው ሉቃስ ነው። መጀመሪያ ይህንን ግን የተናገረው ማን ነው? ዳዊት ነው። በዳዊት ውስጥ የተናገረ ማን ነው? የክርስቶስ መንፈስ ነው። ኦኬ። በአጠቃላይ ግን ክፍሉ የሚናገረው ስለ ክርስቶስ ክርስቶስ ራሱ የሚናገረው ነው። ምን ብሎ? ጌታን ሁልጊዜ በፊቴ አየዋለሁ። ምን ላይ ነው? ሐዋርያ ሥራ ምዕራፍ 2 ላይ ጌታን ሁልጊዜ በፊቴ አየዋለሁ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ሥጋዬም በተስፋ ያድራል። በሲኦል ውስጥ ነፍሴን አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠው። ከፊትህ ጋር ደስታን ትሞላብኛለህ። ሃሌሉያ። የህይወትን መንገድ አሳወቀኝ፣ ከፊትም ጋር ደስታን ትሞላብኛለህ። ማን ነው ይሄንን ሊል የሚችል? ቆይ ስጋዬን በሲኦል አትተውምና ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም ብሎ የዘመረ ማን ነው? ማን ነው ይሄን ሊል የሚችል? አይሰማኝ። ምክንያቱም ዳዊትም ሳይቀር ሁሉ መበስበስን አይቷል። አላየም? አይቷል ሁሉ። ማን ነው ግን መበስበስን ሳያይ ከሙታን የተነሳ? አይሰማኝም። ሃሌሉያ። ኢየሱስ ክርስቶስ ነው መበስበስን ሳያይ ከሙታን የተነሳ። አሜን። ስለዚህ ኢየሱስ ራሱ ምን አለ? ጌታን አለ፣ ስለ አብ ነው የሚናገረው፣ ሁል ጊዜ በፊቴ አየዋለሁ አለ። ኑሮው የሚኖርበት የሚያውቅ ነው አለ፣ እንዳልታወቅ ግን በቀኜ ነው። ሃሌሉያ። ነገሩ የሚያሳዝን ነው። ስለዚህ ግን ልቤን ደስ አለው። ኦ ክፉ የሚያናግር ነው፣ ነገር ግን ልሳኔ ሐሴት አደረገ። ሞት ነው የከበበኝ፣ ነገር ግን ስጋዬ በተስፋ ያድራል። ሃሌሉያ። ለምንድን ነው ጌታ ኢየሱስ ክርስቶስ እንኳን በነዛ ሁሉ ተቃውሞ በነዛ ሁሉ መከራ ውስጥ በደስታ ኖሮ በደስታ የሞተው? ስለ ኃጢአታችን ካላችሁኝ፣ ጌታን ሁልጊዜ በፊቴ እናንተ ወገኖቼ ማየት ይሁንላችሁ። እግዚአብሔር አይኖቻችሁን ይክፈተው፣ የእምነት አይኖቻችሁ ይብሩ፣ ጌታን ማየት ይሁንላችሁ። መንገዳችን የሚቀናው በስኬት የምንጓዘው እሱን ስናይ ብቻ። እንዴት ነው እሱን ማየት የምችለው? ጌታን ማየት እፈልጋለሁ። ከሰው ሁሉ ጋር ሰላምን
ተከታተሉ። ለምን? ምክንያቱም ሁለት የተገናኙ ነገሮች አሉ እግዚአብሔር ያገናኛቸው። ምንና ምን ካላችሁኝ እጅና ልብ። ለዚህ ነው መዝሙረኛው ምን አለ መሰላችሁ? በመዝሙር 14 እና መዝሙር 27 ላይ ሄዳችሁ ታድቡ ታገኛላችሁ። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? ብሎ ይጠይቅና እጆቹ የነጹ ልቡም ንጹህ የሆነ ይላል። ምን ማለት ነው? እጆቹ የነጹ ልቡም ንጹህ የሆነ ሲል ወገኖቼ፣ እጅ ምልክት ነው። የምን ምልክት ካላችሁኝ ከሰው ጋር ያለን ጤናማ ግንኙነት ምልክት ነው። አጨባብጣችሁ እንዴ? ጥሩ ነው ነቃ እንድትሉ። እስቲ አጠገባችሁ ያለውን ሰው ጨብጡት። ምን አረጋችሁት? ምን አልኩት ነው የሚባለው? እስቲ አይሰማም? አይሰማም? ምን አልኩት ነው የሚባለው? ይሄ ምንድነው? ሰላምታ። ታቃላችሁ፣ ከቃል በኋላ ታ ከመጣ ድግግሞሽን ነው የሚያሳየው። ሰላም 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 ማለት ነው። ሰላምታ፣ ሰላም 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 ማለት። አሜን። ከዚህ በፊት ነግሬያችሁ ሊሆን ይችላል። ኡኡን ይላል አለ ሰው። ኡኡ ይላል ሲጮህ አለ እንዴ? ግን ሰው ሲጮህ ኡኡ ሲል አንዴ አይደለም የሚለው አለ እንዴ? ብሎ ረጅም ነው አለ። ያን ሁሉ ላለመደጋገም ሲባል አማርኛ ጸሐፊዎች ምንድን ያሉት? ኡኡ ታ። ታ ከገባ ማሰሪያ ነው፣ ድግግሞሽ መኖር የሚያሳይ ሰው አንድም እንደዚህ አንድም እንደዚህ አንድም እንደዚህ እያለ ሲያስቸግርህ አንድም ታ። ሰው አለኝ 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 ካለ አለኝ ታ ማለት ታ ሲጨምረው ጊዜ ማሰሪያ ነው። ስለዚህ ሰላም በሉት በሉት በሉት፣ ሰላም ታ ማለት ሰላም ሰላም፣ እንዴት ነህ? ቤተሰብ ሰላም፣ ልጆች ሰላም፣ ባለቤት ሰላም፣ ከብቶቹ ሰላም፣ አገር ሰላም እያሉ ሰላም ሰላም ሲጨምር ሰላም ታ። ስለዚህ ይሄ ምንድን ነው የሚያሳየው? ሰላም። ስለዚህ እጁ ንጹህ የሆነ ሲል ምን ማለት ነው? ከሰው ጋር ምን ያለው? ሰላም ያለው። ቀጥሎ ልቡም ንጹህ የሆነ ይላል። እሱ ነው በእግዚአብሔር ተራራ ላይ የሚወጣ በተቀደሰው ስፍራ የሚቆም ብሎ ይለናል። ምን ማለት ነው? ከሰው ጋር የምንጨባበጠው በእጅ፣ ከእግዚአብሔር ጋር የምንጨባበጠው በልብ ነው። ስለዚህ መጀመሪያ የቱ ንጹህ ይሁን? እጅ ንጹህ ካልሆነ ልብ ንጹህ ሊሆን አይችልም። ለዚህ እኮ ነው መስዋዕት ልትሰዋ ብትመጣ ለጌታ ክርስቶስ ማቴዎስ ላይ ከዛ ልክ ልትሰዋ ስትል ወንድም በአንተ ላይ አንዳች እንዳለው ብታውቅ ይላል መስዋዕትህን መሰዊያው ላይ ተወና ሂድ፣ መጀመሪያ ከወንድም ጋር ታረቅ፣ ከዛ ተመልሰ መተም ምን ታረጋለህ? ትሰዋለህ። ከሰው ሁሉ ጋር ሰላምን ምን አርጉ? ተከታተሉ። ነገር አትከታተሉ። ጠብ አትንዱ። ጠብ አታሳዱ። ጠብ መንጃ እኮ የሚባለው ይገባችኋል እኮ ከየት እንደመጣ ቃሉ ራሱ። ጠብ ስለምን ስለምናደርግ ነው? ስለምንነዳ ነው። ጠብ አትንዱ። ክፋትን አትከተሉ። ተንኮሉን፣ ስተቱን፣ እንትኑ፣ ጉድለቱን፣ ምኑን ሳይሆን በተቻለ መጠን ከሰው ጋር ሰላምን ምን አርጉ? ተከታተሉ። ከዛስ ትቀደሳላችሁ፣ ንጹህ እጅ። ከዚያስ እጃችሁ ንጹህ ከሆነ ልባችሁ ምን ይሆናል? ንጹህ ይሆናል። ልባችሁ ንጹህ ከሆነ ደግሞ ልበ ንጹሃን ብፁዓን ናቸው እግዚአብሔርን። ሃሌሉያ። ሳልሄድ ገና እዚህ ያለው ጌታን ማየት እንዴት ያለ ትልቅ መታደል ነው። እግዚአብሔር የተመሰገነ ይሁን። ምን አይነት የምስራች ማየት በኑሮዬ ሁሉ ጌታን ማየት፣ በትዳሬ፣ በስራዬ፣ በአገልግሎቴ፣ በመጣት በመግባቴ ጌታን ማየት መቻል እንዴት ትልቅ መታደል ነው። ስሙ ለዘላለም ብሩክ ይሁን። ቆይ ለምንድን ነው እንደዚህ መሆን ያስፈልገው? ሰላምን መከታተል ያስፈልገው ለምንድን ነው? ሰላም ብቻ ለምን? አንዳንዴ እስኪ ያኛውን ለምን አንከታተልም? እንዴ እንዴ ዝም ብሎ ሰላም ብቻ ነው እንዴ? ምክንያቱን ይነግረናል። ይሄ የሚጻፍላቸው ማህበረሰብ በደንብ ስሙኝ፣ የአይሁድ ማህበረሰብ ናቸው፣ ዕብራውያን ናቸው።
መንገዳቸው በጣም ከባድ ሆኗል። ይሄን ክፍል ስናጠና ከባድ ለምን ከባድ ነው ስላችሁ፣ ባንደኛው ክፍለ ዘመን ነው አስቡ። እነዚህ ሰዎች ከአይሁድ ቤተሰብ ውስጥ ነው ክርስቶስ ኢየሱስ ክርስቶስ ነው ብለው አምነው የዳኑት። ወንጌላትን ስታነቡ ታገኛላችሁ፣ ኢየሱስ ክርስቶስ ነው ብለው የሚል ከምኩራን ምን ይሆን ነበር? ስለዚህ ቤተሰብ ያገለላቸው ብቻ ሳይሆን ማህበረሰብ ያገለላቸው፣ ብዙ መከራ የደረሰባቸው በጣም የተንገላቱ ሰዎች ናቸው። ስለዚህ ደግሞ መከራ መሆኑ ብቻ ሳይሆን መከራው ረዘመባቸው፣ ግራ ተጋብተዋል። ችግራቸው ደግሞ ምንድነው? ያስተሳሰብ ነው። ምክንያቱም አስተሳሰባቸው እነሱ አይሁዳዊ እንደመሆናቸው መጠን ብዙ የሚያቆት ቃል የብሉይ ኪዳንን ቃል ስለሆነ በረከት የሚገባቸው እግዚአብሔር ከአንድ ሰው ጋር መሆኑ የሚታወቃቸው የሚያቆት በምንድነው? ድል በድል ተሆናል አይደል እንዴ? አይሁዶች እንደዚህ ነው የሚያምኑት። እግዚአብሔር ከእሱ ጋር የሆነ ሰው አሸናፊ ነው የሚሆነው፣ ድል በድል ነው የሚሆነው፣ በረከት በበረከት ነው የሚሆነው። ይህንን የሚያውቁት የተነገራቸው ይሄን ነው። ህጉን ብትጠብቅ በስርዓቱ ብትኖር እግዚአብሔር ካንተ ጋር ይሆናል፣ ጠላቶች የተመቱ ያደርጋቸዋል። ይህ ብዙ የምንጠቅሳቸው የብሉይ ኪዳን ክፍሎች አሁን እውነት ነው። ግን ወገኖቼ ያኔ ድሉም በረከቱም ምኑም ሁሉ ምሳሌና ጥላ እዚህ ምድራዊ ብቻ ነበር። ቆይ አንድ እስራኤላዊ እግዚአብሔር ከእርሱ ጋር ሲሆን በምንድን ነው የሚባረከው ካላችሁ፣ በኋቃው ይሞላል፣ እርሻው ፍሬያማ ይሆናል፣ ከብቶቹ ይወልዳሉ፣ ገንዘብ ይበዛለታል። ምንድን ነው ድል የሚያገኘው? ድል ካላችሁኝ በከተማ የተፈራ በውጭ የተፈራ ይሆናል። ጠላቶቹ በአንድ መንገድ ይመጡበታል፣ በሰባት መንገድ ከፊቱ ይሸሻሉ ተብሎ የተጻፉት ናቸው። ወገኖች ድሎቹ እነዚህ ናቸው። በረከቱም ይሄው ምድራዊው የቦሃቃው ጉዳይ ነው። ነገር ግን እነዚህ ያልገባቸው ነገር ምንድን ነው? በክርስቶስ ኢየሱስ በማመን የተገኘው ድልና በረከት ከዚህ የላቀ ነው። አንደኛ የቦሃቃ ጉዳይ ብቻ ሳይሆን ሰማያዊ በረከት ነው። በኤፌሶን ምዕራፍ 1 ቁጥር 3 ላይ እንደተጻፈው በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ድሉም ደግሞ ወገኖቼ ዝም ብሎ ጠላቶች የሚባሉ ሰዎችን ድል የመንሳት ሳይሆን ዓለምን ያንበረከኩ ዓለምን የገዙትን ገንዘብን እምቢ ማለት ይገባቸዋል። የገንዘብን ምኞት ዝሙትን እምቢ ማለት ሃሌሉያ። ዛሬ ዓለምን የሚገዙ ብዙ ነገሮች አሉ የሉ? እነዛን ሰው ሞትን ይፈራል። ሞትን አልፈራም በክርስቶስ አምናለሁ ብሎ ማለት እነዚህን። ለዚህ ነው እኮ በወደደን በእርሱ ከአሸናፊዎች እንበልጣለን የሚለው። ስለዚህ ድል ያለበት ክርስቶስ ያመጣው አዲስ ኪዳን ከብሉይ ኪዳኑ የሚለየው በምንድን ነው ካላችሁኝ፣ በብሉይ ኪዳን የሚታወቀው በረከትም በኑሮ ነው፣ በሀብት ነው፣ በእንትን ነው፣ ድልም ጠላትን በመረሽረሽ ነው። ኢየሱስ መጣና ሌላ ነገር አሳየ። ስለ እሱ ምን ተብሎ ተጽፏል? እንግዲህ እነዚህንም ያሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንን ጀማሪና ፈጻሚ የሆነውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት ሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በአብ ቀኝ ተቀመጠ ይላል። ሃሌሉያ። ስለዚህ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልደረሳችሁም እና ይላቸው። ምን ማለቱ ነው? የእኛ ድል ይሄን ዓለም ያልፋል። ሃሌሉያ። በዚህ እኮ ነው ሮማውያን እስራኤላውያን እኮ ኢየሱስን ክርስቶስ ነው ብለው መቀበል ያቃታቸው ለመሰላችሁ? እነሱ እሱ በመጣ ጊዜ ሮማውያንን ድል ነስቶ ዓለምን ይገዛል ብለው ነበር የሚጠብቁት። ፈተና ሆነባቸው። ቢያዩ አንድም ሮማያ አይቃወምም። ቢያዩ እንዲያውም አንድ ጊዜ ግብር ምስት ምናምን ተብሎ ሲጠየቅ የቄሳርን ለቄሳር እግዚአብሔርን ለእግዚአብሔር አላቸው። ወገኖች ኢየሱስን ክርስቶስ ነው ብሎ ለመጀመሪያ ጊዜ ያስተዋወቁ መጥምቁ ዮሐንስ እንኳ እስር ቤት ሆኖ ግራ ገባውና መልእክት ላከ። የሚመጣው አንተ ነህ ወይስ ሌላ እንጠብቅ? ምንድን ነው እንዲህ ያደረገው ብላችሁ ብጠይቁኝ ምክንያቱ ልንገራችሁ፣ የነበረው አስተሳሰብ ነው። ምክንያቱም ይሄ ሰውዬ ሮማውያንን ሁሉ ገርስሶ ቄሳር ጋር ደርሶ ዓለምን ይገዛል ነፃ ያወጣናል ብለን የምናስበው ሰው ነው። እንዲህ ብዬን ያስተዋወቅኩት። እሱ ግን እንኳን ቄሳር ጋር ሊደርስ ሄሮድስም ጋር ደረሰ። እንኳን እስራኤልን ነፃ ሊያወጣ ይኸው በግፍ ታስሬ ያለሁትን እኔን እንኳን ብርቱካንም ይዞ አልጠየቀኝ እና እንዴት ክርስቶስ ሊሆን ይችላል ብሎ ግራ ገባው። ስለዚህ ሁለት ደቀ መዛሙርቱን ጠራና ባካቸው አጣሩልኝ ብሎ ላካቸው። የሚመጣው አንተ ነው ይስሱ ምን እንዳደረገ ታውቃላቸው። ጌታ ክርስቶስ ሲመጡ አየና ቁጭ በሉ አላቸው። ምንም አልተናገረም። አገልግሎቱም ቀጠለ። አገልግሎቱ ምን ነበር? ሙታን ይነሱ ነበር። አገልግሎቱ ምን ነበር? አጋንንት ይወጡ ነበር። አገልግሎቱ ምን ነበር?
ኃጢአተኛ ሰዎች ንስሐ እየገቡ ይመለሱ ነበር። አጋንንቱ ነበር ሰዎች ከበሽታ ይፈወሱ ነበር። ይሄን ሁሉ እንዲያዩ አረገና ልክ ሲጨርስ ምን አለ? በሉ ሂዱና ያያችሁትና የሰማችሁት እንደገሩታል። ምን ማለት ነው? እኔ የመጣሁት ሮም ከሚባሉ ሰዎች ነፃ ላወጣችሁ ሳይሆን ከኃጢአት ከዲያብሎስ ከበሽታ ከስራት ነፃ ላወጣችሁ ነው። ዘላለማዊ ነፃ መውጣት። ሃሌሉያ አሜን። ዘላለማዊ ድል በሰይጣንና በሰራዊቱ ላይ ሆነ። ድል በምኞት ላይ በኃጢአት ላይ በከፋት ላይ። ኦ ሃሌሉያ። ስለዚህ እነዚህ ዕብራውያን ሰዎች ተስፋ ቆርጠዋል፣ ደክመዋል ካለፉበት መከራ የተነሳ። ስለዚህ ለምንድን ነው ከሰው ሁሉ ጋር ሰላምን የምንከታተለው? ሲጀምር ምን ይላል መሰላችሁ? ቁጥር 12 ላይ ስለዚህ የላሉትን እጆች አበርቱ፣ የሰለሉትንም ጉልበቶች አቅኑ። ያነከሰው እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ምን ማለት ነው ወገኖች? ተመልከቱ። እነዚህ ሰዎች ከመጡበት ነገር የተነሳ መከራና ካለፉበት ሁኔታ የተነሳ በመንፈስ ስናያቸው እጃቸው ምን ሆኗል? ላልቷል፣ ላልቷል። መላላት ይገባቸዋል አለ። በቃ ሽባ ሆኗል እጃቸው። የላላ እጅ ወደ ታች መውረድ ነው የሚያቀተው ወይስ ወደ ላይ መውጣት? ወደ ላይ መንሳት አለ። ጡንቻ አይኖረውም፣ አቅም አይኖረውም። ስለዚህ እነዚህ ሰዎች ያቃታቸው ምንድን ነው? እጃቸውን ማንሳት ማምለክ ነው ያቃታቸው። የሰለለ ጉልበት ምን ማለት ነው? ያቀተው መቆምና መሄድ አይደል እንዴ? እነዚህ ሰዎች ያቃታቸው የእምነትን ጉዞ መቀጠል፣ ይሄን ሩጫ መቀጠል ነው ያቃታቸው። ለምን? ክርስቶስን እንዳይተው የገባቸው ነገር አለ። እንዳይቀጥሉ ደግሞ መከራው ጸንቶባቸዋል። ከዚህ የተነሳ ወገኖች ያስቡ። ለዚህ ነው ከሰው ሁሉ ጋር ሰላምን ተከታተሉ ያለው። ምክንያቱም ይሄንን ሰው ምን ክሪቲክ ምንደው ምን ወቀሳ ምን ርማት ምን እንትን ሰጠዋል? ለራሱ እጁ ምን ሆኗል? ሰሏል፣ ላልቷል፣ ጉልበቱ ምን ሆኗል? ሰሏል፣ ደክሞ ነው ያለው። እዛ ላይ ሄደ ደግሞ እንደገና አንተ እንትን አለብህ ብለህ ትጨምርበታለህ? ኖ ተወው፣ ጣጣ ታብዛበት። እስ እንዲያውም የላላውን እጁን አበርታው። ሃሌሉያ አሜን። የላሉትን እጆች ምን አርጉ? አበርቱ። ይሄን ደግሞ የሰለለውን እግሩን ደግሞ ምን አርጉት? አቅኑት፣ አበርቱት። ሃሌሉያ። ተመልከቱ ወገኖች፣ ስሙኝ በደንብ። ዛሬ በመካከላችሁ አጠገባችሁ ያሉ ሰዎች በምን ውስጥ እንደሚያልፉ አታውቁ። በቤተ ክርስቲያን ውስጥ በማህበር ይሁን በየቤቱም ስናመልክ፣ በየሰፈሩም በየመስሪያ ቤቱም ስናመልክ ስንገናኝ፣ ወገኖች ሌላው አማኝ ምን ውስጥ እንዳለ አታውቁ። ይሄ እንደ ልቡ የሚኖረውን ማለት አይደለም። ይሄ እንደፈለገ በሰፊው መንገድ ሲንፈላሰስ ከርሞ እሁድ ለማምለክ አመልካለ ብሎ ብቅ የሚለውን አይደለም ብላችሁ። እውነተኛ አማኞች፣ ጌታ የገባቸው ሰዎች፣ የወሰኑ የጨከኑ ሰዎች፣ ነገር ግን መንገድ የከበዳቸው ሰዎች ብዙ አሉ። ከኔ ጋር ናቸው? ብዙ አሉ። መስቀል ተሸክመው የሚሄዱ በመስሪያ ቤታቸው ውስጥ በእንደዚህ አይነት የኃጢአት እንትን አልተባበርም ብለው ስላሉ ከኃጢአት ጋር አልተባበርም በማለታቸው ምክንያት ሊሾሙ ሲሸለሙ ሲገባቸው ይባስ ግን አትተባበርም ተብለው የተመቱ ሰዎች ይገባቸዋል አባል ዲሞት የተደረጉ ሰዎች የፈለገ ይቅርብኝ አውቃለሁ በዚህ ብሄድ ብዙ ትርፍ አለኝ ግን ኮራፕሽን ውስጥ አልገባም ብለው በዛ ምክንያት እምቢ ብለው ሳሉ ሊሾሙ ሊሸለሙ ሲገባቸው ግን ኑሮ ደግሞ የሚያጦዛቸው ሰዎች አሉ ይገባቸዋል አባባል ወገኖች መስቀሉን ከመሸከማቸው የተነሳ ስለ ክርስቶስ ስም ብለው እንዳይጥሉት የገባቸው ነገር አለ እንዳይዙት ደግሞ ውሸማው በዝቶባቸዋል ስለዚህ ከዚህ የተነሳ ጌታ ሆይ አታይም ወይ አትሰማም ወይ እስከ መቼ ነው እያሉ የሚሉ እጃቸው የላላ ጉልበታቸው የሰለለ ብዙ ወንድሞችና እህቶች አሉ ታዲያ እነዚህ ለመጽናናት ወደ ቤተ ክርስቲያን ሲመጡ ነገር ልንሰጣቸው ይገባል ጭቅጭቅ ልንሰጣቸው ይገባል? ሐሜ ንትርክ ልንሰጣቸው ይገባል? አይደለም። አይዞህ ወንድሜ በርታ፣ ያልፋል ይሄ ሁሉ። ኢየሱስ ጌታ ነው፣ ኢየሱስ ይመጣል ብለን ልናበረታቸው ይገባል። አበርቱ፣ የላሉትን እጆች አበርቱ፣ የሰለሉትን አቅኑ። ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። አካሄዳችሁን ተጠንቀቁ። ንግግራችሁም የሚያበረታ አካሄዳችሁም የሚያበረታ ይሁን። ሃሌሉያ አሜን። ስለዚህ ለምንድን ነው ከሰው ሁሉ ጋር ሰላም ተከታተሉ የሚለን? ከሰው ሁሉ ጋር ሰላም ተከታተሉ የሚለን እንዲህ አይነት ሰዎች ናቸው መካከላችን ያሉት። አንገልንገራቸው ወንጨ ሌላው ይቀር ቤተክርስቲያን
ይሄ የኔ ቦታ ነው እንዴት የኔን ስም ታጠባ እንዴት ክብሬን ትነካለ ይሄ የኔ ጥቅም ነው ይሄን እንትን ብለን የምንጋጭበት ቦታ አይደለም የፖለቲክስ ቦታ አይደለም ቤተክርስቲያን የፍቅር ቦታ ነው ሃሌሉያ አንዱ ሌላውን የሚያበረታበት ስንት ጣጣለ ወንድሜ ስንት መስቀል ተሸክማል እኔ ደግሞ ልጨመርበት ነገር ልጨመርበት አይሆንም አይዞ ወንድሜ በርታ ሃሌሉያ ስለዚህ ለንብራታ ስለሚገባን ከሰው ሁሉ ጋር ሰላምን ብቻ ተከታተል ሰላምን ተከታተሉ የሚለው ለምንድነው ምክንያቱም ሌላ ጣጣ የሚችል አቅም የለም የጽዮን መንገደኞች ናቸው የክብር ተጓዦች ናቸው ግን መንገዱ ረዝሞባቸዋል ደክመዋል ስለዚህ አብርቷቸው ሃሌሉያ አሜን እሺ መጨረሻ ላይ ያሬድ ይሄን ነገር ማድረግ ፈልጋለሁ ግን እንዴት ነው የሚደረገው መንገዱን አሳየኝ ለምትሉ ሰዎች ቶሎ ቶሎ ብዬ በቀረኝ ደቂቃዎች መንገዱን ላሳያችሁ ማውቅ ትፈልጋላችሁ መንገዱን አ ምክንያቱም ቃሉን የምንሰማው እኮ ለኢንፎርሜሽን አይደለም ለኢንተርቴይንመንት አይደለም ቃሉን የምንሰማው ለምንድን ነው ለማድረግ ነው ቃሉን የምታደርጉ ሆኖ እንጂ እየሰማችሁ ብቻ ራሳችሁን የምታስቱ አትሁኑ ነው የሚለው ስለዚህ ወገኖቼ መንገዱን አሳያችኋለሁ መንገዱ ምንድነው የእግዚአብሔር ጸጋ ለማንም እንዳይጎድለው ተጠንቀቁ የዕብራውያን መልእክት በታጠሉት ወገኖቼ ሰባት ጊዜ ሰባት ቁጥር የፍጹምነት መልእክት በመጽሐፍ ቅዱስ ውስጥ ሰባት ጊዜ ምንም ይልቃል ተጽፏል ተጠንቀቁ የሚል ተጽፏል ሰባት ማስጠንቀቂያዎች ናቸው ለዕብራውያን ሰዎች የተሰጣቸው ከሰባቱ ይሄ አሁን ማነብላችሁ አምስተኛው ነው ምን አይነት ተጠንቀቁ ነው የእግዚአብሔር ጸጋ ለማንም እንዳይጎድለው እስቲ በሉት ቃሉን ምን አርጉ ጮክ በሉ ተጠንቀቁ ተጠንቀቁ ከተባለ የማስጠንቀቂያ ምልክት ካለ ሁሉ ጊዜ ልንነቃ ይገባናል ይገባቸዋል ባለ ያን ባለማድረግ አደጋ ስለሚኖር ምንድነው የእግዚአብሔር ጸጋን ለማንም እንዳይጎድለው የእግዚአብሔር ጸጋ እንዳይጎድልህ ተጠንቀቅ አይደለም የሚለው የእግዚአብሔር ጸጋ እንዳይጎድልሽ ተጠንቀቂ አይደለም የሚለው የእግዚአብሔር ጸጋ ለማንም ከመካከለች ለማንም እንዳይጎድለው ዋው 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 በተለይ የምትነካኩ የምትደራረሱ ባንድ አካባቢ ያላችሁ ባገልግሎት ይሁን ባምልኮ ይሁን ቅርብ ለቅርብ ያላችሁ ማለት ነው ምክንያቱም ያን ጊዜ የነበሩት ሰዎች በኮሚኒቲ እንደ ማህበረሰብ ስለሚኖሩ እንዲህ ልትሉኝ ይሆናል ወንድሜ ያሬድ እንኳን ሌላውን ሰው ይቅርና ጸጋዬ ጉደለው ይብለው ጎደለ ሞላ ሞላ ጎደለ ይያልኩ ልከታተል ይቅርና የራሴንም እንኳን መጉደል መምላቱን በደንብ አላቅም እሱ እንኳን ከተከታተልኩ ትልቅ ነገር ነው ትሉኝ ይሆናል አይ ያገባችኋል የእግዚአብሔር ጸጋ ለማንም እንዳይጎድለው ተጠንቀቁ ለምን የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ዋው ወገኖች ይሄ በደንብ ሊገባን ያስፈልጋል ምን ማለት እንደሆነ እኔ ህይወቴን ወደ ኋላ ዞር ብዬ ተመለከትኩ ያሳለፍኳቸውን ጊዜያቶች ጌታን ካገኘሁኝ 25 ዓመት ጌታን ካገኘሁኝ 1979 ዓመተ ምህረት ጥር ወር ውስጥ ነው ጌታን ያገኘሁት እና ያሳለፍኩትን ነገር ስመለከት በጣም ደስ የሚለኝ ወደ ኋላ ሄጄ ማልጸጸትበት ከዛን ጊዜ ጀምሮ ከማቃቸው ወንድሞች እህቶች በኢትዮጵያ ውስጥ ባለም ዙሪያ ካገኘኋቸው በሺ የሚቆጠሩ ሰዎች ጋር ሰላም አለኝ ማለት ይገባቸዋል አባባሌ የጎዱኝ ሰዎች የሉም ያሳዘኑኝ የሉም ክፉ የተናገሩብኝ የሉም የተጋጩኝ የሉም ማለት አይደለም ግን አሁን አይምሮዬ ሲያስብ እንደው ቅር የሚለኝ ነገር የለም በተለይ በቃ አሁን አብረውኝ ከሚያመልኩ የእግዚአብሔርን ቃል አብረውኝ ከሚካፈሉ ጋር ያለውን ነሳይ ልዩ ፍቅር ነው ያለን ለመገናኘት እንጓጓለን እንነፋፈቃለን ስንገናኝ ጊዜ አይበቃን ምንም በቃ ደስ የሚል ነው ግን አንድ ነገር ልንገራቸው ገነጭ ይሄ የሆነው ያሬድ ጥሩ ሰው ስለሆነ አይደለም ሚስጥሩ ልንገራቸው የእግዚአብሔር ጸጋ ስለሞላ ነው አሜን ወገኖቼ አንድ ነገር ልንገራችሁ በደም ስም የዳነ ማንነት አለኝ የተለወጠ ማንነት አለኝ አዲስ ፍጥረት የሆነ ማንነት አለኝ
ግን ደግሞ ያልተለወጠ ማንነትም አለኝ። ያልተለወጠውን እንዲለወጥ ፈቃደኛ ስለሆንኩ ሳይሆን ቀጠሮ ስለተሰጠው ነው። የመጨረሻው የሚለወጠው ማንነቴ መጨረሻ ለሚለወጠው ጌታ ሲመጣ ነው። እስከዛ ድረስ ግን አንድ ተፈጥሮ አለኝ፣ አዳማዊ ተፈጥሮ አለኝ፣ ማንነት አለኝ። ይገባችኋል አባሌ? እስከዛ ድረስ ግን እግዚአብሔር ምንድነው ያደረገው መሰላችሁ? ጸጋ ሞላኝ። አሜን። ኦ ያሬድ ተሞልተሃል እንዴ? ሚገርም ነው ምናምን ትሉኝ ይሆናል። እናንተም ተሞልታችኋል። አሜን። በክርስቶስ ኢየሱስ ያመነ ሁሉ እንዴ ተሞላ እንዲሆን ነው። ምክንያቱም ምንድነው የሚለው? እነሆ ጸቃለም ስጋ ሆነ ጸጋና እውነትን ተሞልቶ መካከላችን አደረ፣ እኛም ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል የሚለው። ወገኖቼ ለሁሉ ሙሉ ነው የተሰጠው በክርስቶስ አምኖ ሲል። አይ ያሬድ እኔ ግን ጎዶሎ ነው ካላችሁኝ፣ የጎደላችሁት እግዚአብሔር ስለማያፈስ ሳይሆን እናንተ ስለምታፈሱ ሊሆን ይችላል። ምክንያቱም ሽንቁር ባድሊ ውሃ ስር ብደቅኑ ቧንቧው ቢንዶለደል እንኳ መቼም ሊሞላ አይችልም። ስለዚህ ከስር ማናፈስ ካልሆንን በስተቀር ሁልጊዜ ምንድን ነው የሚሆነው? ሙሉ ነው። ስለዚህ ጸጋ ከሞላ የሞላ ምን ይሆናል? ይፈሳል። በልብ የሞላ በአፍ ምን ይሆናል? ይፈሳል። ወገኖች ያን ጊዜ ምን ይሆናል? የሚፈሰው ምንድን ነው? ጸጋ ከሞላ ምን ይፈሳል? ስለዚህ ደስ አይልም እንዴ? ጸጋ ኦ ሃሌሉያ። ነገር ግን ወገኖቼ በሆነ ምክንያት ጸጋ መጉደል ቢጀምርስ? መጉደል ቢጀምር ስር የነበረ ወጥቶ ያላለቀ ያንን ቀን የሚጠብቅ ግን በጸጋ ተሸፍኖ የነበረ ማንነት ምን ማለት ይጀምራል? ወደ ላይ ወጥቶ ነው የሚለው ሹት ያደርጋል። ምን? አንድ መራራ ስር። የሚገርማችሁ የሚበቅለው አንዱ ጋር ሊሆን ይችላል፣ አንዷ ጋር ሊሆን ይችላል። የሚያረክሰውና የሚያስጨንቀው ግን ብዙዎችን ነው። ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ። ስለዚህ አብራችኋቸው የምትኖሯቸው ሰዎች እንደ መልአክ የምታዩቸው ሰዎች ይገባችኋል። በቃ በጸጋች የምትደሰቱ የምትወዷቸው ሰዎች እንኳ ቢሆኑ በጸጋ ተሸፍኖ ነው እንጂ ምን አላቸው? ስሩ አለ ማስኪ መጣ ድረስ። ስለዚህ ያ ምን ውስጥ ነው መቀበር ያለበት? አይሰማም፣ በጸጋ ውስጥ ነው። ስለዚህ ጸጋ ከጎደለ ግን ምን ይሆናል? ሊወጣ ስለሚችል መራራ ስርና ብዙዎችን ሊያስጨንቅ ሊያረክስ ስለሚችል ሁልጊዜ ምኑ መሙላት አለበት? ጸጋ። አይሰማኝ? ምን መሙላት አለበት? አይ እኔ ምን አገባኝ ምንለው አይደለም፣ ምክንያቱም እኛንም ስለሚያስጨንቀን ብሎም ስለሚያረክሰን። ስለዚህ ምን አርግ ነው ምን አርጉ ነው የምትለን አንተ ያሬድ ካላችሁኝ፣ ልንገራችሁ አይደለም፣ የጸጋው ጌጅ ላይ መመልከት ማፍጠጥ አለብን ከወንድሞቻችንና ከእህቶቻችን ጋር። እንዴት ነው የምናቀው? እንዴት ነው የማቀው? ወንድሜ ጸጋስ ብለህ እህቴ ጸጋስ ብለህ ሲጎላት ምንድን ነው የምናቀው? ወገኖቼ መኪና የምትነዱ ካላችሁ እዚህ ውስጥ በደንብ ታውቁታላችሁ። ቤንዚላችሁ ሲጎድል መጉደልና መሙላቱን የምታውቁት ሰልባትዮ ውስጥ አንገታችሁን ከታችሁ አይደለም። ፈረንጆቹን እግዚአብሔር ይባርካቸው። ኋላ ላለው ሰልባትዮ ፊታችን ላይ ጌጅ አስቀምጠውልናል፣ ኢንዲኬተር ጠቋሚ አስቀምጠውልናል። ስለዚህ ቤንዚሉ ሲሞላ ሲወርድ እናቀዋለን። እኔ በቀደም አንድ ጓደኛ ከእንግሊዝ ሀገር መጣ እና አብረን አሳለፍን እና ረዥም መንገድ ሄድን። አብረን ጨዋታ ይዘን ሳይታወቀን ረዥም መንገድ ሄድን እና እየሄድን እኔ እየነዳሁኝ እየሄድን በቁቦቀ ጨዋታ መሀል አቋረጠኝና ያሬድ ግን አስተውልሃል አለኝ። ምን አልኩት? ቤንዚልህ እያበራ እኮ ነው አለኝ። ሳይ እውነትም ቀይ አብርቷል። ኢ ላይ ነው ያለው። ምን እያደረገኝ ነው? እየጠቆሜ ነው አይደለም? ነው። እርግጥ አንዳንድ ሰዎች አሉ፣ አይ ግድ የለም ኢ ማለት ኢነፍ ነው ብለው ይሄዳሉ። ይሄ የተሳሳተ ትምህርት ነው። ኢ ማለት ኢምፒቲ ነው። ስለዚህ ሳየው ባዶ ነው። ከዛ ምን አደረኩኝ? ወዲያውኑ በአቅራቢያ ወደሚገኝ ነዳጅ ማደያ ገባሁና ሞላሁኝ።
በኋላ ተዘሲ ላይ ለምንድን ይሄ ጓደኛዬ በጫዋታ ማላት አርጦኝ ያሳየኝ ጌጄን ያሳየኝ ብየስል ሲገባኝ ለኔ ብሎ ብቻ ሳይሆን ለራሱ ብሎ ምክንያቱም የታየው ይመስለኛል እዛ መሃል መንገድ ላይ ይሄ መኪና ቤንዚን አልቆ ቢቆም ጀሪካን ይዞ ከእንግሊዝ የመጣው ሰውዬ በየማዲያ ሲዞር ነው የታየው። ስለዚህ ለምን ልጨነቅ ቶሎ ሙላ ማለት ነው። ወገኖቼ ሰዎችም እንደዚህ ነው። አብረን የምናመልካቸው ሰዎች ነገ መራራ ሐሳብ አምጥተው ነገር ጎንጉ ነው ይገባቸው አላባለ ከሚያስጨንቁን እኛም ስናወራው ከምንረክስ ካሁኑ ጌጅ ጌጁን ማየት ነው። እንዴቱ ጋ ነው ጌጁ ካላችሁኝ ይታያችኋል። እዚህ ጋ ነው በደም እንዲታያችሁ ጌጁ የቱ ነው እ ጌጁን ለማየት ከፈለጋችሁ አበል ማለት ነው። በጣም ይገርመኛል ልጆኝ ድሮ ሐኪም ቤት ሲሄድ ሐኪም እንደሆነ ነገር አሞኝ ሲሄድ ሐኪሙ መጀመሪያ የሚለኝ ምንድን ነበር? እስቲ አበል ነው የሚለኝ። ስለዚህ አ ጌጅ ነው ይሄ። እዚህ ጋር የማይታይ ነገር የለም። ጠቋሚ ምልክቶች ሁሉ እዚህ ጋር ነው ያለው። እንዴ እዚህ ጋር እንዴት ነው የሚታወቀው ትሉኝ ይሆናል። መንገዱን ልንገራችሁ። ምን ይላል መሰላችሁ? የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎችም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ስለ አንድ መብልም በኩራናውን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ ይላል። ተጠንቀቁ ምን ማለት ነው? በደም ስሙኝ ወገኖች፣ በቅርብ ከመታገኛቸው ጓደኞቻችሁ ወይ ቅዱሳን ክርስቲያኖች ጋር የሚያወሩትን ተከታተሉ። ይገባችኋል ማለት ልክ ስትገናኙ ምንድን ነው የሚያወሩት? ሻይዛችሁ ቁጭ ስትሉ ቡና ይዛችሁ ቁጭ ስትሉ ምንድን ነው የሚያወሩት? ይገባችኋል ማለት በሆነ አጋጣሚ ጫወታ ደስ ይገኝ ምንድን ነው የሚያወሩት? ስለ ሴሰኝነት ያለበት ነገር ከሆነ ይገባችኋል ማለት ያንን ፊልም አየኸው አቤት አቤት እንትና የሚባለውን አክተር ምናምን እያሉ ሁሌ ደጋግመው ስለ ፊልም የሚያወሩላችሁ እኮ ከሆነ ችግር አለ አለ። ጌጁ ምንድን ነው የሚያሳየው? ወደ ኢ ነው የሚያሳየው። ዝም ብለው የሚያወሩትን ተመልከቱ። በቃ ሁሌ ባገኛቸው ክርስቲያን ሆነው እኮ ቅዱሳን ወገኖች ሆነው ከእናንተ ጋር ሲገናኙ የእግዚአብሔርን ቃል የጸጋውን ቃል ሊካፈሉ ምናምን ይገባቸው ነው። ስለ ማንቸስተር እና ስለ አርሴናል የሚያወሩላችሁ ከሆነ ጌጁ የሚያሳየው ሌላ ነገር ነው። ይሄን ብቻ አይደለም፣ ስለ ሴሰኝነት ብቻ ሳይሆን ሌላም ነገር ይናገራል። ስለ አንድ መብል በኩርናውን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው። ወገኖቼ ሰዎች ባገኟችሁ ቁጥር ሁሉ ስለ ቢዝነስ የሚያወሩላችሁ ከሆነ አቤት በዚህ በኩል እኮ እንዴት አይነት ስራ ይሰራል መሰለ በቃ እንዴት አደረገዋል እንትን ግዴ ለሚያን እንትን በእንትን ታልፈዋል እያለ ሰው ካወራላችሁ ክርስቲያን ሆኖ ጌጁ ምን ሆኖ? ኧረ እናንተ ሰዎች በደንብ ይሁ ኢላይን ያለ አንዳንድ ሰዎች አይታችሁ እንደሆነ በቃ ትኩረታቸው ምናቸው በቃ ሲያገኟቸው የሚያወሩትን ነገር ዝም ብለ ብላችሁ ተመልከቱ። አገልጋይ የሚሆን ጉዳይ አይደለም። እንትን ማዕረግ የሚኖር የፈለገ ይሁን የሚያወራው ነው የሚገደኝ። ምንድን ነው የሚያወራው? ሲያገኘኝ ምንድን ነው ሁልጊዜ የሚናገር? አንዳንድ ሰው እኮ ስለ ገንዘብ በጣም ትልቅ ትኩረትና ስፍራ ያለው ሰው ያጋጥማቸዋል ሲያወራ። ባለፈው አንድ ነገር ገጠመኝ። ማቀው ሰው ነው፣ በደንብ ማቀው ሰው ነው። አንድ አገር ውጭ አገር ነው፣ የቤተ ክርስቲያን ሽማግሌ እንደሆነ ነው ማቀው እና ባለቤትም አገኘዋት እዚህ። ከዛ ስናወራ ታሞ እኮ ሆስፒታል ገብቶ እንትን ምናምን አለች። ውጭ ሀገር ነው። ምን ሆነ አልኳት። አይ እንትን ይሄ ቆሽት የሚባለው ነው አሉ አለች። ቆሽት? ቆሽቱ ደብኖ ነው አሉ። ፓንክሪያስ ነው ምናምን ነው መሰለኝ በእንግሊዝኛው። እሱ ደብ በምን? እኔ ደግሞ አላርፍ ብዬ እንደው ምን አገኝ ምን በምንድን ነው አልኳት። አይ ነገሩ እንደዚህ ነው። አንድ የኔ ወንድም አለ እዚህ ኢትዮጵያ፣ ታላቅ ወንድሜ እና ለሆነ ጉዳይ 30 ሺህ ብር ሰጥቶት ነበረ ባለፈው የመጣ ጊዜ። ከዛ በኋላ እሱ ደግሞ በሆነ ነገር አጠፋውና ይሄንን ሲሰማ በጣም አዘነና ቆሽቱ ደበነና ሆስፒታል ገባ። ወንጭ ለኔ ይሄ የሚያመለክት ምንድነው? ይሄ እንዲመጣቋሚው ምንድነው ካላችሁኝ፣ ይሄ ሰው ለዚህ ዓለም የሚመች ሰው ነው። ወንጭ ሰዎች በጥቅም ሲታለሉ በእንትን ሲታለሉ እምነታቸው የሚያስጥላቸው ቫልዩአቸው እሴታቸው የሚያስጥላቸው እንኳቸው የሚያስጥላቸው ነገር እንኳን ሲሆን በዛ ነገር ሲሉ ካያችሁ
ካያችሁ እነዚህ ሰዎች ምን ላይ ነው ያሉት? ቆይ ምን ጎሏል? ምን ጎድሏቸዋል? ጸጋ አይደል እንዴ? ተጠንቀቁ የተባለው ደግሞ ለማን ምን እንዳይጎለው? ምክንያት ጸጋ ከጎደለ ብዙ የሚበቅሉ ነገሮች፣ መራራ ነገሮች አሉ። ያ ነገር ደግሞ ያንሳው ብቻ ሳይሆን እኛንም ያስጨንቁናል። ስለዚህ ምን ይሻላል ካላችሁኝ መፍትሄውን ልንገራችሁ። ይሄን ሰውዬ በአቅራቢያ ወደሚገኝ ጸጋ ማደያ መውሰድ። ምኑ ላይ ነው ጌጁን ያየ ነው? አፉ ላይ አይደለ እንዴ? ስለዚህ ቶሎ ብሎ በጆሮ የጸጋ ቃል መልቀቅ ነው። አሜን። ስለዚህ ምን መናገር ነው? ምንድነው የሚለው መጽሐፍ ቅዱስ? ለሚሰሙት ጸጋን እንደሚሰጥ እንደሚያስፈልግ ለማንኛውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይወጣም። ምንድነው የሚለው ቆላሲያስ ላይ ደግሞ? ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን። ስለዚህ የጸጋን ቃል በመናገር ሰዎቹ ምን ማድረግ አለብን? መሙላት አለብን። ወዲያውኑ ብንችልም እጅ ጭነንም አብረን ምን ማድረግ መጸለይ አለብን። እግዚአብሔር ሆይ የጸጋ ሁሉ አምላክ ጸጋን ስጠው፣ ጸጋን ስጣት ብለን ማለት አለብን። ለምንድን ይሄን የምናደርገው? ወገኖቼ ስሙኝ፣ የእስራኤል ልጆች ከነአንን በሚወርሱበት ጊዜ የሆነውን ልንገራችሁ ባጭሩ። ምንድን የሆነው? አንድ ሰው የገንዘብ ፍቅር የነበረው ነበር አለ እንዴ? ማን ነበረ ስሙ? አካን አይደለ እንዴ? ስለዚህ ወገኖች ሰው የሚያደርገው ምንድን ነው? ሲያወራው የቆየውን ነገር ነው። ይሄኔ እኮ ለሌሎች ምን ብሏል? አቤት አሁን ስንገባና ስንወርስ እኮ እንደው እንትን ብናገኝ ሲል ነው የከረመው። እሱ ልቡ እዛ ላይ ነው ያለው። ማንም ያኔ አረመው የገሰጸ የለም። ልክ እያሪኮ ሲገቡ በእያሪኮ ያለውን ርም ነው ተብሏል። እሱ ግን የሰና ወርቅ አባና ምናምን ሲያገኝ ምን አደረገ? ወርቅና ወሰደና ደበቀው። በኋላ ግን ቀጥሎ ወዳለው ሀገር ሲወጡ እግዚአብሔር ከነርሱ ጋር አልነበረም። ስለዚህ ጠላቶቻቸው አሳደዷቸው፣ ከመካከላቸው ብዙዎች ወደቁ። ትላልቅ መንግስታትን የጣሉ ሰዎች እዚህ ጋር አንድ ትንሽ ህዝብ ሲያሳድዳቸው ኢያሱ ደነገጠ። ህዝቡን ሰበሰበና ብሎ ወደ እግዚአብሔር ጮኸ። ምን ትጮኸብኛለህ? እስራኤል ረክሷል። ወገኖች ታውቃላችሁ፣ በአንድ ሰው ምክንያት ምን ሆነ? አንድ ሰው ውስጥ ባለ የምኞት ምክንያት፣ በአንድ ሰው ውስጥ ባለ ገንዘብን መውደድ ክብርን መፈለግ ምክንያት ምን ሆነ? ተጨነቁ። ስለዚህ የሚያስጨንቀን ነገር እንዳይመጣ መከታተል አለብን። ለምን እቺን ቃል ተናግሬ ልጨርስ? ምንም እንኳን ይላል ኤሳው በእንባ ተክቶ ቢፈልገው ለንስሐ ስፍራ አላገኝ። ምንድን ነው የፈለገው? በረከቱን አይደል እንዴ? ወገኖች ስሙኝ፣ አቃለሁኝ በዚህ ዘመን ብዙዎቻችን በቃ የተሻለ ቤት፣ የተሻለ መኪና፣ የተሻለ ኑሮ፣ የተሻለ ስልጣን፣ የተሻለ ሀብት፣ የተሻለ ስራ፣ የተሻለ ብዙ የተሻለ ነገር እንፈልጋለን። ጥሩ ናቸው እነዚህ ነገሮች፣ ክፋት የላቸው። ግን አንድ ነገር ልንገራቸው፣ በረከታችን ያለው ብኩርናችን ውስጥ እንጂ፣ በረከታችን ያለው ልጅነት ውስጥ እንጂ፣ ልጅነት በረከት ውስጥ የለም። ወገኖች ልንገራችሁ፣ እንደነ ከሌም ስትፈልጉ ሚሊዮነር ቢሊዮነር ልትሆኑ ትችላላችሁ። ብዙ ነገር ተትረፍረፉም ሊሰጣችሁ ይችላል። እዛ ውስጥ ግን ልጅነት የለም። ከኔ ጋር ናችሁ? እዛ ውስጥ ምን የለም? የዘላለም ልጅነት፣ የእግዚአብሔር ልጅነት የለም። ስለዚህ በረከት ውስጥ ልጅነት የለም፣ ልጅነት ውስጥ ግን በረከት አለ። ስለዚህ ኤሳው ምን አደረገ? በአንዲት ምስር ወጥ ልጅነቱን በኩርነቱ ምን አደረገ? ከሸጠ በኋላ መጨረሻ አባቱ ጋር ሄዶ ባርከኝ አለ። አይ ወንድም እኮ ተባረከ አለ። እና ሌላ በረከት የለችም ብሎ አለቀሰ። አይ እንግዲህ ያለውን ሰጠሁት አለ። ወገኖች ያን ነገር ልንገራቸው፣ አባት ምንም አያደርግም ያን ጊዜ ልጅነትን ከናቀ። ስለዚህ ወገኖቼ ልንገራቸው፣ ለማንም ጸጋን እንዳይጎድለው ምን እናርግ? እንጠንቀቅ። በመጠንቀቅ ሰላምን ምን እናርግ? እንከታተል። ስለ ወንድሜ ያገባኛል፣ ስለ እህቴ ያገባኛል። አሜን። ማንም ይሁን ማን፣ አብሬው ስለማመልክ፣ አብሬው ስለማገለግል፣ አብሬው ስለማመልክ፣ አብሬያት ስለማገለግል ያገባኛል። ሁሉም ጸጋ ሊሞላበት ይገባል። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ያለ እርሱ ጌታ ላይ የሚችል Young
ወንጌል ብራን ቤተክርስቲያን በተለያዩ አገልግሎቶች የተዘጋጁትን መንፈሳዊ ሲዲዎች ታቀርብለው ደስታ ይሰማታል። እዚህ በተጨማሪ በሐዋርያው ዳንኤል መኮንን የተዘጋጁ መጻሕፍቶች መልእክቶች ቀርበውለታል። የቤተክርስቲያኒቱ አባል ከሆኑ በቡድን የመጻሕፍት ቅዱስ ጥናት በመሳተፍ መንፈሳዊ ሕይወቶን ይመግቡ። በተጨማሪም በሚዲያና ኮሙኒኬሽን ክፍላችን የሚዘጋጀውን ካቦት መጽሔት በማንበብ መንፈሳዊ በረከቶችን ይቀበሉ። ተጨማሪ መረጃ ወይም አስተያየት ቢኖርዎ በስልክ ቁጥር 0113 718 47 0113 72 65 14 ይደውሉ፣ አሊያም በኢሜል glm@etionet.et ያገኙናል። የወንጌል ብራን ቤተክርስቲያን